ፋሚሊ አለው። በሳምንት አራት ቀን ጊዜውን ሰውቶ 3 4 አወርስ ትሬን እያደረግን ነው። ሜሪላንድ መጣንልሽ በሉ። ሜሪላንድ ዌር ካሚንግ። በዛሬው ዕለት የኢትዮጵያ ብሔራዊ ቡድን የግብጻቸውን 2-0 አሸንፏል። በጣም ደስ ብሎናል። በሚቀጥለው ዓመት 2023 የአፍሪካ ካፕ ኦፍ ኔሽንስ በጊኒ መሰለኝ የሚካሄደው ጊኒ ለሚካሄደው የማጣሪያ ጨዋታ እየተጫወቱ ነው። የኢትዮጵያ ብሔራዊ ቡድን ያው አልፎ አልፎ መቼም እንደዚህ ደስ የሚያሳይ ዜና ሲገኝ ቆንጆ ነው። ከዛ በተረፈ ቅዳሜ ጁን 18 ነው አይደል? ጁን 18 ኪችነር እየመጣላችሁ ነው። ተዘጋጁ ተዘጋጁ። መተን ያጣጥሩ ጨዋታ እናደርጋለን። ከዛ በተረፈ ጁላይ 1 ደግሞ የካናዳ ዴይ ነው። ኦኬ፣ ካናዳ የተመሰረተችበት ጊዜ ነው በ1867 ዓመተ ምህረት ጁላይ 1 የካናዳ ዴይን እናከብራለን። በኢትዮጵያ ኮሚኒቲ በጣም ትልቅ የሽኝት መርሃ ግብር አዘጋጅተናል። ቲማችንን ወደ ሜሪላንድ የምልክበት ቀን ነው። ከዛ በተረፈ መልካም ዊኬንድ ይሁንላችሁ። እናመሰግናለን።